የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ እንዳሉት የኢትዮጵያ ውስጣዊ ችግሮችን ለመፍታት የዜጎች ትብብር፣ የሁሉም አካላት የሰላም ቁርጠኝነትና ለምክክር ዝግጁነት አስፈላጊ ነው። በተለይም ከሰሜኑ ጦርነት ጋር ተያይዞ ያለውን ችግር በሰላማዊ ውይይት ለመፍታት የመንግስት ቁርጠኝነት እንዳለ ቢሆንም በጥፋት መቀጠል ከፈለጉት አካላት ግን ተቃራኒ ሀሳቦች መኖራቸውን ገልጸዋል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ ከምንጊዜውም በላይ መንግስት ለሰላም ቅድሚያ በመስጠት እየሰራ መሆኑን የጠቀሱት ምክትል ፕሬዚዳንቱ በኢትዮጵያ የሚስተዋሉ ችግሮችን በዘላቂነት ለመፍታት የመንግስት የሰላም እጆች አይታጠፉም ብለዋል። በአንጻሩ መርህን ባልተከተለ አካሄድ በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ የውጭ ኃይሎች እንዳሉ ጠቅሰው በውስጥ ያሉ የሽብር ቡድኖችም በጥፋት እንቅስቃሴያቸው ቀጥለውበታል ነው ያሉት። መርህን በጠበቀ አኳኋን በኢትዮጵያ ውስጥ ጉዳይ ላይ ጣልቃ ላለመግባት ወስነው ሲንቀሳቀሱ የነበሩ አጠቃላይ የሰላም አማራጩን እውን ለማድረግ ስናደርግ የነበረውን ጥረት ሲደግፉ የነበሩ በርካታ አካላት አሉ። የሀገራት መሪዎች አሉ፣ መንግስታት አሉ፣ ቡድኖች አሉ፣ ግለሰቦች አሉ። ለነዚህ ትልቅ ምስጋና አለን። በአንጻሩ ደግሞ መርህን ባልተከተለ መንገድ በኢትዮጵያ ውስጥ ጉዳይ ውስጥ በመግባት በኢትዮጵያ ውስጥ ልዩነት እንዲሰፋ፣ ግጭቱ ማብቂያ እንዳይኖረው ነዳጅ ሲጨምሩ የነበሩ አካላት አሉ። እነዛን መንግስትም መላው የኢትዮጵያ ሕዝብም በተለያየ መልኩ ሲያወግዛቸው ነበር፣ አሁንም እናወግዛለን። በመሆኑም የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጋፋ ማንኛውም እኩይ ዓላማን ይዞ ለሚንቀሳቀስ ኃይል መንግስት ህግ የማስከበር ኃላፊነት አለበት ብለዋል። የኢትዮጵያን ሉዓላዊነት የግዛት አንድነት የሚጋፋ ማንኛውንም ነገር ብልጽግና ፓርቲ አይቀበልም፣ መላው የኢትዮጵያ ህዝብም አይቀበልም። ይሄ አቋም ወደፊትም ጸንቶ የሚቆይ ይሆናል። እኩይ ዓላማን ይዘው በኢትዮጵያ ውስጥ ጉዳይ ውስጥ ለመግባት ለመፈትፈት እና ችግሮቻችን እንዲባባሱ የሚሰሩ አካላትን ከእኩይ ድርጊታችሁ እንቅስቃሴያችሁ ታቀቡ የሚለውን መልእክት ነው የምናስተላልፈው። ለኢትዮጵያ ዘላቂ ሰላም የራስን ችግር በራስ የመፍታት ካልሆነም የአፍሪካን ችግር በአፍሪካ ለመፍታት የሚደረገውን ጥረት ማገዝ እንጂ ማደናቀፍ እንደሌለባቸውም ተናግረዋል። ማንኛውም የውስጥ ችግራችንን በራሳችን እንድንፈታ ዝግጁ የሆነ አካል ጋር ቁጭ ብለን ተነጋግረን ለመፍታት ብልጽግና ፓርቲ ዝግጁ ነው፣ መንግስትም ዝግጁ ናቸው። የውጭ አካላት ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ፣ ካልሆነ ደግሞ የአፍሪካን ችግር በአፍሪካ ለመፍታት የአፍሪካ መድረኮችን በሚገባ መጠቀም አለብን ብለን ነው የያዝ ነው። ሶ ለዚህ አስፈላጊውን ድጋፍ ማድረግ ነው የውጭ ኃይሎች የሚጠበቅባቸው። ማንኛውም ጤነኛ የሆነ የፖለቲካ እንቅስቃሴ የሚያራምድ አካል እኩይ ዓላማ የሌለው ከኢትዮጵያ መበጥበጥ አለመረጋጋት እጠቀማለሁ ብሎ ማያስብ አካል በሙሉ ኢትዮጵያ የውስጥ ችግሯን በራሷ እንድትፈታ፣ ካልሆነ የአፍሪካን ችግር በአፍሪካ ደረጃ እንድንፈታ ነው ድጋፍ ማድረግ ያለባቸው። አሸባሪ ቡድኑ ከኢትዮጵያ ታሪካዊ ጠላቶች አጀንዳ አንግቦ አገር ለማፍረስ የተቻለውን ሁሉ ጥረት በማድረግ ላይ ቢሆንም በመንግስትና በህዝብ የጋራ ጥረት እየከሸፈበት ስለመሆኑ ገልጸዋል።